የህወሓት የሽብር ቡድን የከፈተውን ጦርነት በመመከት በወረራ ያዛቸውን አካባቢዎች የማስለቀቅና ድል የማድረግ ሂደቱ የቀጠለበት ሁኔታ መላስ ይነሳ ከደጀኑ ህዝብ እየቀረበ ያለው ድጋፍ ተጠቃሽ ይሆናል። በተለያየ መልኩ እየቀረበ ያለው ድጋፍ ቀጥሎም ከሰሞኑ በዳሽን ቢራ ፋብሪካ ደብረ ብርሃን ቅርንጫፍ ድጋፍ ለአማራ ልዩ ኃይል ተበርክቷል። በፋብሪካው የማህበረሰብ አገልግሎት ስራ አስኪያጅ አቶ ጌታነ ስቄ ፋብሪካው የጄኔሬተርና አልባሳት ድጋፍ ማድረጉን ገልጸው ወራሪውን ኃይል ለመመከት የሚያስችል መሆኑንም ገልጸዋል። አራት ጄኔሬተር እና የተለያዩ አልባሳቶች ለቅዝቃዜ የሚሆኑ ነው ያደረግነው ለአማራ ክልል ልዩ ኃይል ፖሊስ ጽሕፈት ቤት። ምንድነው አላማው? ተገደን የገባንበት ጦርነት ላይ የኋላ ደጅን በጣም አስፈላጊ በመሆኑ ማህበረሰቡ አጠቃላይ ኢትዮጵያ ህዝብ የተነቃነቀበት ወራሪውን ኃይል ለማጥፋት ለማስወገድ ንቅናቄ ሲገባበት በመሆኑ የዳሽን ቢራ ፋብሪካ ሰራተኞች ያዋጡት ገንዘብ በተለያየ ግንባር የተለያየ ድጋፍ ስናደርግ ቆይተናል። እንግዲህ አንዱም ድጋፍ ለልዩ ኃይላችን አቅም ማጠናከሪያ በተለይም ለመገናኛ ሬዲዮ ቻርጅ ማድረጊያ እንደ ችግር ከተሰጡን አንዱ ቅድሚያ የሚሰጣቸው ጉዳይ በመሆኑ ይህንን ድጋፍ ሰራተኛው ይሁንታ ሰጥቶ ካዋጣው ገንዘብ የተደረገ ድጋፍ ነው ማለት ይችላሉ። የአማራ ልዩ ኃይል የመገናኛ ዋና ክፍል ኃላፊ ዋና ኢንስፔክተር ጥሩ ነው ጎነጠ በበኩላቸው በህልውና ዘመቻው ወቅት በአገር ቤትና በውጭ የሚገኙ ዜጎች ያደረጉት ድጋፍ በርካታ መሆኑን ተናግረዋል። የአሁኑ ድጋፍም የተጀመረውን ዘመቻ ውጤታማ የሚያደርግ ነው ብለዋል። በምናደርገው የህልውና ዘመቻ ትግል ላይ እጅግ ከውጭም ከሀገር ውስጥም ያሉ ወገኖቻችን ከፍተኛ ድጋፍ እያደረጉ ሰራዊት ውስጥ ካለበት ልዩ ኃይል ውስጥ ካለበት ድረስ የተለያዩ ድጋፎችን እያደረጉ ይገኛሉ። ስለዚህ ከዚህ ውስጥ አንደኛው እነዚህ የደብረ ብርሃን የዳሽን ፋብሪካ ማኔጅመንትና ሰራተኞች ይህንን ጄኔሬተር አምጠው ለልዩ ኃይሉ ድጋፍ ሲያበረክቱ አሁን ካለን የበለጠ የትነግን አሸባሪ ኃይል እስከ መጨረሻው የቀብር ስነ ስርዓቱን እንድንፈጽም ትልቅ ጉልበት ነው የሚሆነን። ይሄ በህዝቡ ትብብርና ድጋፍ እየታገዘ የመጣውን ውጤት ለማስቀጠልም ከህዝቡ የሚገኘውን ድጋፍ የመጠቀም ሂደቱ ይቀጥላል። የአሁኑ ድጋፍም ለወታደራዊ እንቅስቃሴው ያላቸው ጠቀሜታ ከፍተኛ ነው ብለዋል ዋና ኢንስፔክተር ጥሩ ነው ጎነጠ። ልዩ ኃይላችን በህዝባችን ድጋፍና ትብብር እዚህ ደረጃ ደርሰናል። የመጨረሻውን ውጤት የምናይበት ጊዜ ደግሞ ሩቅ አይሆንም። ስለዚህ እነዚህ ጄኔሬተሮች ልዩ ኃይሉ ሲበረከቱ ወይም ሲቀርቡ ውጊያ ያለ መገናኛ ወይም ያለ ግንኙነት ትስስር ሊሰራ አይችልም። ስለዚህ እነዚህ ጄኔሬተሮች ሰራዊቱ ባለበት ቦታ፣ የኤሌክትሪክ አገልግሎት በሌለበት ቦታ የመገናኛ ሬዲዮች ቻርጅ እየተደረጉ ሰራዊቱ በሚያደርገው ውጊያ እጅግ ትልቅ አቅም እንዲፈጥር የሚያደርጉ ናቸው። ትልቁ ድጋፍ ነው ይሄ ድጋፍና ስለዚህ ይህን ድጋፍ አሁንም አጠናክረን ወገናችን የሚያደርጉልን ድጋፍ በዚህ የበለጠ ጉልበት ሆኖን የአማራን ሕዝብ የአማራን ክልል አንገቱን ቀና አድርጎ ነገ በነበረበት ቦታ እንዲሆን ለማድረግ የሕዝባችን ድጋፍ ወሳኝ ሚና አለው።